Hello, I'm Vishala Sripathna. Russia says an agreement allowing Ukraine to ship out grain through the Black Sea has now ended. The Kremlin spokesperson... Lila tabgi metwal. Letaglau dingeti dresachi silkitri. Lemelkami muzin edelem yetabalanum. Kitwop yabakululu salam rimil merejanabir, but lantano letitelegagon. Haratkilu, but surely fetuim maichilu fetanagin. Aftatona agdadometwal. ሌሎች ጓዶችን አስተባብሩ እየተባለ ነው። ይቺን ቀለል ያለች ችግር የመሰለች ነገር ግን ብዙዎች የመኖር አለመኖር ህልውና የምትወስን ውሳኔ ጠቅላዩ ባላቸው ስልጣን መመለስም መቀልበስም የሚችሉት አይደለም። ከአቅማቸውና ከስልጣናቸው አድማስም በላይ ነው። ጉዳዩ በፕሬዚዳንት ቭላድሚር ፑቲን የተያዘ ቁልፍ ነው። ምናልባት ከተሻለና እንደ የሚቻል የመርፌ ቀዳዳ ያክል እድል ካለ ጠቅላዩ የስልክ እጀታቸውን አንስተው ፑቲንን ማናገር ወይንም መማፀን ግድል ይላቸው ነው። ጉዳዩ የሩሲያ ተግዳዳሪ ከሆኑት ሀያላኑ አቅም በላይ በመሆኑ ይመስላል። የዩክሬኑ ፕሬዚዳንት ቮሎድሚር ዘለንስኪ እኛ የምንችለው ጉዳይ አይደለም፣ ከቻላችሁ በእናንተ በስንዴ ተቀባዮቹ ያምራል፣ እስኪ ተነጋገሩ የሚል ይዘት ያለው መልእክትን ይዘው ወደ ጠቅላይ ሚኒስትር አብይ አህመድ ስልካቸውን አንስተው የደወሉትም ፑቲን ግን ማንንም አልሰማም ብሏል። ትዛዜን ተላልፎ ጥቁር ባህር ላይ ድርሽ የሚል ካለ ዱቄት አደርጓለሁ ብሏል። ታዲያ ጠቅላዩ በምን አቅማቸው ነው እዚህ ቁጣ ውስጥ የሚገቡትም? ነገርየው እንዴት ምን አገናኘውና የሚያስብል ሊሆን ይችላል? አው ሩሲያን፣ ኢትዮጵያን፣ ዩክሬንንና ምዕራባውያኑን ከሰሞኑ ያገናኘው አንድ መስመርና ነጥብ ስንዴ ነው። ስንዴው ከዕለት ምግብነት አልፎ ፖለቲካ በመሆኑ ነው የፑቲን ቁልፉን መቆለፍና የዘለንስኪም 4 ኪሎ መደወል ዋነኛው ምክንያትም። ፑቲን መቼም በእኛ በኩል ወዳቸው አይራራም፣ ቢያንስ በዶቹ ስንዴ ተቀባዮች በኩል እንሞክር በሚለው ሳቤ 4 ኪሎ መደወላቸውን ራሳቸው አረጋግጠዋል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት የዩክሬንና ሩሲያ ስንዴ ተቀባይ መሆናቸው ሰሞኑን በጥቁር ባህር ዩክሬን ወደቦች የተደረገው የፑቲን እገዳ ጉዳዩን አፍሪካዊ ፈተና ጭምር አድርጎታል። ለዚያም ሲሉ አፍሪካውያን አንድ በሉና የጋራ መፍትሄ አፈላልጉ ለማለት ዘለንስኪ ስልካቸውን ወደ 4 ኪሎ አቃጭለዋል። በዚህም ጉዳይ ዘለንስኪ በትዊተር ገጻቸው እንዲያሉም ከጠቅላይ ሚኒስትር አብይ አህመድ ጋር በነበረን የስልክ ውይይት ከአፍሪካ ሀገራት ጋር የውይይት መድረክ መፍጠር እንደሚያስፈልግ የተነጋገርን ሲሆን ለዓለም አቀፉ የሰላም ጉባኤ ዝግጅትም ጭምር ተወያይተናል። የጥቁር ባህር ወደቦች በሩሲያ ባህር ላይ ጥርቅም ብለው መዘጋታቸው ዘለንስኪንና ምዕራባውያኑን በእጅጉ አሳስቧል። የዩክሬን ጉሮሮ ነው የተዘጋው። የዘለንስኪ ተማጽኖ አፍሪካውያን ሆይ ለእናንተ በሚቀርበው ስንዴ ስም ፑቲንን ተማጽናችሁ ወደቦቹ እንዲከፈቱ አድርጉ ሆኖ ይታያል። ይህ ግን ከጠቅላይ ሚኒስትር አብይ አህመድ አቅምም ስልጣንም በላይ ነው። ለዚያም ነው ፕሬዚዳንት ዘለንስኪ በዚሁ የስልክ ውይይት ከጠቅላይ ሚኒስትር አብይ አህመድ ጋር በነበረን የስልክ ውይይት ከአፍሪካ ሀገራት ጋር የውይይት መድረክ መፍጠር እንደሚያስፈልግ ተነጋግረናል ያሉትም። ጉዳዩ ምናልባት በቅርቡ በሚጀምረው የሩሲያ አፍሪካ ሀገራት ጉባኤ ላይ አፍሪካውያን ለፑቲን ተማጽኖ እንዲያቀርቡ በማሰብም ይሆናል። ሊሆንም የሚችለው ይሆነም አሁን ለጠቅላዩና መንግስታቸው ከባዱ ፈተና የሆነው የኢትዮጵያና አፍሪካ ስንዴ አቅራቢ የሆነችው ዩክሬን እንደዚሁም ማዳበሪያ ጭምር አምራቿ ሩሲያ ስምነታቸውን ማፍረሳቸው ነው። የዚህ ሁሉ ጥንቅት ከጥቁር ባህሩ የስንዴ ስምነት መፍረስ ጋር የተያዘ መሆኑን እዚህ ጋር በሚገባ ልብ ማለት ያስፈልጋል። ነገሩ እንዲህ ነው። ሩሲያም ሆነች ዩክሬን በዓለም የስንዴ አቅርቦት ላይ ያላቸው ድርሻ እጅግ ከፍተኛ ነው። ሀገራት በቀጥታ የስንዴ ሸመታቸውን የሚያከናውኑት ከእነዚህ ሀገራት ጋር ነው። እንደዚ ጋርዲያን ዘገባ ከሆነ ደግሞ የተባበሩት መንግስታት የምግብ ፕሮግራም ሳይቀር ለተፈናቀሉ፣ በድርቅ ለተጠቁና በረሃብ ለሚሰቃዩ ሀገራት ሳይቀር ስንዴን የሚያቀርቡት በከፍተኛ ደረጃ ከዩክሬን በመሸመት ነው። በዚህ ሂደት ውስጥ የዩክሬን ሩሲያ ጦርነት ድንገት ሲፈነዳ ከሩሲያና ዩክሬን ስንዴን ሸምተው ህዝባቸውን የሚቀልቡ መንግስታት መሆኑ እርዳታ አቅራቢው የተባበሩት መንግስታት ችግር ላይ ወደቁም። እናም በዚህ ጦርነት ጉዳዩ በቀጥታ የማይመለከታቸው ሀገራት አብረው ከሚጎዱ እነዚሁ ሀገራት ስንዴው በምን መልኩ ይድረሳቸው በሚለው ጉዳይ ላይ ተነጋግረን አንድ ድምዳሜ ላይ እንድረስ የሚል መግባባት ላይ ተደረሰም። በእርግጥም እንደተባለው በጦርነት ውስጥ ቢኮን ጉዳዩ ሰብአዊነት በመሆኑ የጥቁር ባህር ስምምነት በሚል ተፋላሚ ወገኖች በአንድ መግባባት ላይ ደረሱም። የስምምነቱ ጭብጥ ስንዴ በምን መልኩ ከዩክሬን በመውጣት በጥቁር ባህር ወደቦች አድርጎ የተለያዩ ሀገራት ይደርሳል የሚለው ጉዳይ ነው። ጭብጡ ያለውም እዚህ ጋር ነው። የጥቁር ባህር እህል ተነሳሽነት በጁላይ 2022 በቱርክ በተባበሩት መንግስታትና
በሩሲያ መካከለ ነበር ድርድሩ የተደረገው። ካለም የዳቦ ቅርጫቶች አንዱ የሆነች ዩክሬን ህሏ ከደቡብ ወደቦች በቦስፎረስ በኩል እንዲወጣ እንዲታደርግ ህሉ በሚፈለገው መጠን የባህር መስመሮችን እንዲጠቀም ጥያቄ ቀርቦ ነበር። ሩሲያ በአንጻሩ የምን ሲደረግ ህሉ መውጣቱን አልከለከለም። ነገር ግን ህሉ ከዩክሬን በመውጣት መጓጓዝ ያለበት እኔ በመረጥኩት ወደብና መስመር ብቻ ነው በማለት አቋሟን አጸናችም። በዚህ መሰረት በፖላንድና ሮማንያ በኩል የሚለው ሙሉ በሙሉ ውድቅ ሆኖ ከዚያ ይልቅ ስንዴና ወሳኝ ምርት ግብዓት የሆነው ማዳበሪያ በጥቁር ባህር በኩል በቱርክ እንዲጓጓዝ መግባባት ላይ ተደረሰ። በጊዜው የዚሁ ድርድር አካል የነበሩት የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶጋንና በቭላድሚር ፑቲን መካከል ባለው የጠበቀ ግንኙነት መግባባት ላይ ተደርሶ ፊርማ የማኖር ስነ ስርዓቱ ተከናወነ። የሰብአዊነት ኮሪደር በሚልም ሰንዴና ማዳበሪያ የጫኑ መርከቦቹ ከተቆጣጣሪዎች ፍተሻ ብቻ በጥቁር ባህር ቱርክ ኢስታንቡል በኩል አድርገው ወደሚፈልጉበት ቦታ ምርቶቻቸውን እንዲያደርሱ ተደረገ። የነኑ ስምምነት መሰረት በማድረግም በጥቁር ባህር በኩል የሰንዴው ምርት በመርከብ እየተጫነ ኢትዮጵያን ጨምሮ ወደ ግብጽ፣ ሱዳንና ሌሎች አግራት የዩክሬን ሰንዴ ሲጓጓዝ ቆይቷል። መርከቦቹ በተስማሙበት የባህር ሰብአዊነት ኮሪደር ወደ ኢስታንቡል አመሩ። ወደ ዩክሬን ወደቦች የሚደርሱና ከዩክሬን የሚመጡ መርከቦች የሚፈትሽና የሚቆጣጠር ራሱን የቻለ ቡድንም ከሩሲያ ከቱርክ ከዩክሬንና ከተባበሩት መንግስታት ድርጅት እንዲውጣጣ ተደርጎ ተቋቋመ። ሩሲያ ይህንን ፊርማዋን ስታኖር፣ በሌላ አቅጣጫ ደግሞ የሷሚ ሰንዴና የማዳበሪያ ምርቶች ያለማንም ከልካይ ወደ ተለያዩ አግራት እንዲላኩ ነበር። በዚህ ሙሉን አቀፍ ስምምነት መሰረት የሩሲያ ምግብና ማዳበሪያን ወደ ውጪ በመላክ ላይ የሚኖረውን ማዕቀብ ተጽዕኖ የሚቀንስ የተለየ ስምምነት እንዲፈረም የተደረገ መሆኑን የዘ ጋርዲያን ዘገባ ያመለክታል። ይህንኑ ስምምነት መሰረት በማድረግ በሚሊየን ሜትሪክ ቶን የሚቆጠር ስንዴና ማዳበሪያ ከሩሲያም ሆነ ከዩክሬን እየተመረተ ለተለያየ ዓለም አገራት ሲላክ ቆይቷል። የተባበሩት መንግስታት ድርጅት የምግብ ፕሮግራምም በዚሁ ስምምነት መሰረት የስንዴ ሽመታውን እያከናወነ እንደ ኢትዮጵያ፣ ሱዳንና ሌሎች እርዳታ ፈላጊ አገራት በስፋት ሲያቀርብም ቆይቷል። ነገር ግን በሩሲያ ላይ የተጣሉት ማዕቀቦች ጠንከር እያሉ መሄዳቸው፣ በምዕራቡ ዓለም በኩል ተጨማሪ ማዕቀቦች መታሰባቸውና ጦርነቱም እየከረረ መሄዱ ሩሲያ በቀድሞ ስምምነቷ እንዳትጸና አድርጓታል። በዚህም መሰረት ሩሲያ በመከላከያ ሚኒስትሩ አማካኝነት ከዚህ በኋላ በዩክሬን የጥቁር ባህር ወደቦች የሚወጣም ሆነ የሚገባ አንዳች መርከብ እንዲኖር አልፈቅድም፣ ይህንን ትዕዛዝ ተላልፎ የሚሞክርም ካለ ዋጋውን ያገኛል ስትል ነበር ባለፈው ሰኞ ጥብቅ ማስጠንቀቂያዋን የላከችውም። ይህንኑ የሩሲያን ማስጠንቀቂያ ተከትሎም በጥቁር ባህር የሩሲያ ወደቦች ላይ ድርሽ የሚል መርከብ አልታየም። ወደቦቹን ሙሉ በሙሉ መዘጋት ተከትሎም በዓለም አቀፍ ደረጃ የስንዴ ዋጋ እያሻቀበ ነው። ይህ ክስተት ባለፈው ሰኞ መፈጠሩን ተከትሎ ነበር ፕሬዚዳንት ቮሎዲሚር ዘለንስኪ ስልካቸውን አንስተው ወደ ጠቅላይ ሚኒስትር አብይ አህመድ እንዲደውሉ አድርጓቸዋል። የስልኩ መልእክት ከዚህ በኋላ ለእናንተ የምንልከው ስንዴ አይኖርም፣ ቁርጣችሁን ወቁ የሚል ወይንም ደግሞ ከቻላችሁ ፑቲንን ተማጽኑልን ከሚል ያለፈ አይደለም። ከዚህ ውይይት ጋር በተያዘ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንዲህ የሚል መልእክትን አስፍረው ታይተዋል። ዛሬ ከፕሬዚዳንት ዘለንስኪ ጋር በሁለትዮሽና በዓለም አቀፍ የጋራ ጉዳዮች እንደዚሁም በዩክሬንና በሩሲያ መካከል ሰላም ለማምጣት በሚቻልበት መንገድ ላይ በስልክ ተወያይተናል ብለዋል ጠቅላይ ሚኒስትሩ ጠቅልል አድርገውን የገለጹትም። ነገር ግን ነገሩ ያለው ዝርዝር ውስጥ ነው። ከዚሁ የጥቁር ባህር ውዝግብ ጋር በተያዘ በዛሬው ዕለት ዘ ጋርዲያን ያስነበበው መረጃ ከዚሁ ውዝግብ ኢትዮጵያ አንዷ ተጎጂ አገር መሆኗን በግልጽ አስቀምጠዋል። ዘለንስኪም ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ የተወያዩ መሆኑን በትዊተር ገጻቸው ላይ አስፍረዋል። ፕሬዚዳንት ዘለንስኪ በዚሁ የትዊተር መልእክታቸውም ላይ እንዲህ ነበር ያሉትም፣ በኢትዮጵያና ዩክሬን ግንኙነት ታሪክ ውስጥ ለመጀመሪያ ጊዜ የተደረገ የመሪዎች የስልክ ውይይት ነው። በዚሁ ከጠቅላይ ሚኒስትር አብይ አህመድ ጋር በነበረኝ የስልክ ውይይትም ሩሲያ ከጥቁር ባህር እህል ስምምነት መውጣቷን አንስቻለሁ። በዚህ ህገወጥ የባህር ጉዞን ክልከላ ማድረጓንና የዩክሬን ወደቦችንና የኢነርጂ መሠረተ ልማቶችን በከባድ መሳሪያ የደበደበች መሆኑንም አብራርቼላችኋለሁ። ዩክሬን በጥቁር ባህር እህል ተነሳሽነት ወደ 300 ሺህ ቶን የሚጠጋ ምግብ ለኢትዮጵያ እንዳቀረበችና ሌላ 90 ሺህ ቶን እህል በተለየ እህል ከዩክሬን እንዳቀረበች ለአነጋጋሪው አሳውቅ ያለው ዩክሬን ለዓለም አቀፍ የምግብ ዋስትናውን አለመቀጠል ዝግጁ መሆኗን በአጽንኦት ነግሬያችኋለሁ። ዩክሬን ከኢትዮጵያ ጋር በጸጥታ በዲጂታላይዜሽንና በሌሎችም የሁለትዮሽ ግንኙነቶች ከኢትዮጵያ ጋር ያላትን ትስስር ለማጠናከር ፍላጎት ያላት መሆኑንም ለጠቅላይ ሚኒስትሩ አስረድቻችኋለሁ።
ከአፍሪካ ሀገራት ጋር የውይይት መድረክ መፍጠር እንደሚያስፈልግ ተነጋግረን ለዓለም አቀፉ የሰላም ጉባኤ ዝግጅት ተወያይተናል። በመጨረሻም ጠቅላይ ሚኒስትሩ ዩክሬንን እንዲጎበኙም ጥሪን አቅርቤላችኋለሁ ሲሉ ፕሬዚዳንት ቮሎዲሚር ዘለንስኪ ከጠቅላይ ሚኒስትር አብይ አህመድ ጋር ስለነበራቸው የስልክ ቆይታ በትዊተር ገጻቸው ላይ ያሰፈሩት መልእክት አጠቃለዋል። ፕሬዚዳንት ቮሎዲሚር ዘለንስኪ ከጠቅላይ ሚኒስትር አብይ አህመድ ጋር ስለነበራቸው የስልክ ቆይታ በትዊተር ገጻቸው ላይ ያሰፈሩት መልእክት አጠቃለዋል። የሁለቱ መሪዎች ማለትም የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ቮሎዲሚር ዘለንስኪ የድረስ ስልክ ውይይት መልእክቶች ሲታዩ የዘለንስኪ መልእክት ሰፋና ዝርዝር ብሎ ሲታይ፣ ጠቅላይ ሚኒስትር አብይ አህመድ ደግሞ ሰብሰብና አጠር ብሎ ይታያል። በኢትዮጵያ በኩል አሁን ፈተናው ቀላል አይደለም። ውዝግቡን ተከትሎ የዓለም የስንዴና ማዳበሪያ ዋጋ እየናረ ነው። ስንዴ ገዝተው ለኢትዮጵያ ተፈናቃዮችና የጦርነት ተጎጂዎች የሚያቀርቡ አካላትም ጭምር ፈተናው ስክብቷል። በርግጥ በአሁኑ ሰዓት በኢትዮጵያ ውስጥ እርዳታ ቢቆምም በቀጣይ በዚሁ የሚቀጥል ከሆነ ግን እልቂት ጭምር ሊፈጠር ይችላል። ከዚህ ውጪ ማዳበሪያ ዋጋ መናር የመንግስትን የውጭ ምንዛሬ ካዝናንም ያደርቃል ሌላኛው ፈተና ነው። ጠቅላዩና መንግስታቸው እነዚህን ሁሉ ውስብስብ ጉዳዮች ከጥቁር ባህር መዘጋት ጋር አያይዞ መፍትሄ ማፈላለግ ይጠበቅበታል። ጉዳዩ ዘለንስኪ እንዳሉት አፍሪካውያንን ከማስተባበርና ፑቲንን ከመማጸን ውጪ በ4 ኪሎ አቅም የሚፈታ አይደለም። አበቃን። ስነ ጊዜን ተመኘን።